የተከበራችሁ የአብደሪው ተሳታፊዎች ከተለያዩ የሚዲያ ተቋማት የመጣችሁ ባለሙያዎች የተከበራችሁ መምህራን ተማሪዎች እና ወላጆች ጥሪያችንና ክብራችሁ እዚህ የተገኛችሁ የመንግስት ትምህርት ቢሮ ኃላፊዎች የአካል ጉዳተኛ ተማሪዎች እንዲሁም እህቶችና ወንድሞቻችን ይህን ዓለም አቀፍ የትምህርት አውደ ርዕይ እዚህ ለማድረስ በእውቀትና በተለያዩ መልኩ ለረዳችሁን የስራ ባልደረቦች ከእኛ ጋር አብራችሁን ስለተገኛችሁ የከበረ ምስጋና የማቀርብላለሁ። አመሰግናለሁ። ኖስፔር አፕሬስም ይህን በአይነቱ ለየት ያለ የትምህርት ማህበረሰቡን ሊያገናኝ የሚችል በሀገራችን ትምህርት ግስጋሴ ተጨማሪ አቅም ሊሆን የሚችል መድረክ ሊያዘጋጀው መቻሉን ሊያመሰግንና ደግሞ ስለተሳካለት እንኳን ደስ አለ። የአንድ ሀገር ለኢኮኖሚ ገብ ለማህበራዊ ትስስር ለኢኮኖሚ ማነው ለፖለቲካል ትራንስፎርሜሽን ትምህርት የማይተካ ሚና አለው። ይህ ማለትም በጫፍ በእድገት ደረጃ ለጫፍ የደረሱ ሀገሮችን መነሻቸው ትምህርት ነው። ስለዚህ እንደ አዲስ አበባ ከተማ አስተዳደርም ትምህርት ሚኒስትር ያስቀምጣቸውም እንደ ሀገርም ያሉ ፓኬጅ። ስለዚህ እንደ አዲስ አበባ ከተማ አስተዳደር ትምህርት ቢሮ ታች ያሉ የሚሰሩ ስራዎች አጠቃላይ በትምህርት ጥራትን ለማረጋገጥ ሁሉም ባለድርሻ አካል በጋራ ሆነን እየሰራ እንዳለ ሁሉ አሁንም ከዚህ ኩባንያ ጋር በጋራ እየሰራን ለቀጣይ የአዲስ አበባ ከተማ አስተዳደር ብቻ ሳይሆን ህብረተሰብ ተገኝ